Selam, deneyestirdim takıda tevcacın. Yayılatım yetemerratu zeyna ucudum nandalın adresi mıttana. Abraçum sılallaçu kalıp bir yamsa genin, subscribe yadırgaçu, tıkus tıkus yoğun marrıcocin tagenyum gafzalın. Zari kameralatın laçu zeyna hoşu makakkel. አቶ በቀለ ገርባ በአሜሪካን ሀገር ጥገኝነት መጠየቃቸውን በትግራይ የኤሌክትሪክ ኃይል መቋረጡን አንድ በጤና ባለሙያነት የምታገለግል ነዋሪ የኑሮ ውድነቱ እጅግ ፈትኖኛል ማለቷን በአዲስ አበባ ለሚገኙ የኤሌክትሪክ ሞተር ሳይክል አሽከርካሪዎች ማስጠንቀቂያ መሰጠቱን በዝርዝሩም አቶ በቀለ ገርባ በአሜሪካን ሀገር ጥገኝነት መጠየቃቸውን አስታውቀዋል። ረጅም ዓመታት በኢትዮጵያ ፖለቲካ ውስጥ በግልና በፓርቲ ደረጃ ተሳታፊ የነበሩት የኦሮሞ ፌዴራላዊ ኮንግረስ ፓርቲ በቀዳሚ ምክትል ፕሬዚዳንት አቶ በቀለ ገርባ በፓርቲያቸው የነበራቸውን ተሳትፎ አብቅተው በአሜሪካ ጥገኝነት መጠየቃቸውን ለቢቢሲ አማርኛ ክፍል ተናግረዋል። አቶ በቀለ በአሁኑ ወቅት በኢትዮጵያ ያለው ፖለቲካዊ ሁኔታ በሰላማዊ መንገድ ለመታገልም ሆነ በግል በነፃነት መኖር አሳሳቢ በመሆኑ በሄዱበት አሜሪካ ጥገኝነት መጠየቃቸውን ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል የሆኑት አቶ በቀለ በውጭ ሀገር ሆነው ስልጣኑን ይዘው መቀጠላቸው ጠቃሚ እንዳልሆነ ራሳቸውን ከፖለቲካው ለማግለል መወሰናቸውን ተናግረዋል። አቶ በቀለ ገርባ ከአርቲስት አጫሉ ሁንዴሳ ግድያ በኋላ ተፈጥሮ የነበረውን ሁከት ተከትሎ በቁጥጥር ስር ውለው ለ18 ወራት በእስር ላይ ቆይተው ከተለቀቁ በኋላ ወደ አሜሪካ ተጉዘዋል። አሜሪካ ከሄዱ ከአንድ ዓመት ከሶስት ወርም ሆኗቸዋል። አቶ በቀለ ከእስር ከወጡ በኋላ ወደ አሜሪካ ሲጓዙ ዓላማቸው የእርሳቸውን ከእስር መለቀቅ ሲጠይቅ ለነበረው የዲያስፖራ ማህበረሰብ ምስጋና ለማቅረብም ነበር። ነገር ግን አሜሪካ በቆዩባቸው ያለፉት 15 ወራት በኢትዮጵያ ያለው ሁኔታ በመቀየሩ ወደዚያ ሀገር መመለሱ አስፈላጊ መስሎ አልታየኝም በማለት እዛው ጥገኝነት መጠየቃቸውን እና ከፓርቲው ኃላፊነትም ራሳቸውን ማግለላቸውን ለቢቢሲ አማርኛ አገልግሎት በሰጡት ቃልም ገልጸዋል። የኤሌክትሪክ ኃይል አገልግሎት ከነሐሴ 21 2015 ዓ ም ሌሊት ጀምሮ በመላ ትግራይ መቋረጡ ተገልጿል። ከኢትዮጵያ መብራት ኃይል አገልግሎት ትግራይ ቅርንጫፍ በተገኘው መረጃ መሰረት አገልግሎቱ የተቋረጠ በመሆኑ ባጋጠመ የመስመር መቋረጥ ነው ተብሏል። ችግሩን እስከ ቀኑ 10 ሰዓት ድረስ ለመፍታት አስቀድሞ ወደ ተላኩ ባለሙያዎች ተጨማሪ የሰው ኃይል መላኩን በኢትዮጵያ መብራት ኃይል አገልግሎት የትግራይ ቅርንጫፍ የኦፕሬሽን ትራንስሚሽን ዳይሬክተር አቶ ሮቤል ገብረ እግዚአብሔር ለድምፀ ወያኔ ቴሌቪዥን ተናግረዋል። መቀለን ጀምሮ በመላ ትግራይ ከነሐሴ 21 ሌሊት ጀምሮ የኤሌክትሪክ ኃይል ተቋርጦ እንደነበርም ይታወቃል። በመቀሌ ከተማ ነሐሴ 22 2015 ዓ.ም ከቀኑ 11 ሰዓት ጀምሮ የኤሌክትሪክ ኃይል አገልግሎት መስጠት ጀምሮ አንድ ሰዓት ሳይሞላ ከፊሉ የከተማ አካባቢ ጠፍቶ ከፊሉ አገልግሎት በማግኘት ላይም መሆኑን ተዘግቧል። የኤሌክትሪክ ኃይል አገልግሎት ከነሐሴ 21 ሌሊት ጀምሮ በመላ ትግራይ ተቋርጦ መሆኑ ላይ ባጋጠመ የመስመር ችግር መሆኑ የኢትዮጵያ መብራት ኃይል አገልግሎት ትግራይ ቅርንጫፍ ማስታወቁን ይታወቃል። አንድ በጤና ባለሙያነት የምታገለግል ነዋሪ እኔ የምናገርበትን አጥቻለሁ፣ እየገፋ ያለውትን ኑሮ ይስሙ ይስትል መልእክቷን ለቲክቫ ልካለች። የጤና ባለሙያ እውነቱን ለመናገር ኑሮ ጫናው እኛ የመንግስት ሰራተኞች ላይ እጅጉን ብሷል። ለምሳሌ እኔ በአንድ ትልቅ የመንግስት ሆስፒታል ውስጥ በጽኑ ህሙማን ክፍል ውስጥ እሰራለሁ። ደሞዜ 6190 ብር የግብር ተቀንሶበት 4776 ብር ይደርሳል። ዲዩቲ ተብሎ ሌሊቱን ሙሉ ከጽኑ ህሙማን ታካሚ ጋር ስለፋ አድሬ ጠዋት የታካሚን የአዳር ሁኔታ የሚረከበኝ የቀን ተረኛ ከመጀመሪያው እስከ መጨረሻው አስረድቼና አስረክቤ፣ ታዲያ የአዳሩን ነገር አትጠይቁኝ። መድኃኒት መስጠቱ፣ በየአንድ ሰዓቱ ቫይታል ማንሳቱ፣ ዳይፐር፣ አንሶላ እንዲሁም ቁስል ማጠቡ፣ ይህን ሁሉ አስረክቤ በከተማ አውቶቡስ ድፍን 2 ሰዓት ወደሚፈጀው የተከራየሁበት ቤት እጓዛለሁ። የምሰራበት አካባቢ ላይ እንዳልከራይ የደሞዜን እጥፍ ከየት አምጥቼ እከፍላለሁ? ለዚህ ነው ከከተማ አውጥቼ ተከራየሁት። እናማ ከመድከሜ የተነሳ አውቶቡስ ላይ ማንቀላፋቱም አይቀር ነው። ቤት ደርስና የሚበላ ስለማይኖር ከምሰራ ብተኛ ብዬ ተኛለሁ ብላለች። ቀጥላም እንደዛ ወገቤ ተሰብሮ ዝዬ ሌላ ተጨማሪ ስራ እንዳልሰራ ደካክሜ ብቻ ምን አለፋችሁ፣ ለዚህ ሁሉ ድካም ያቺ ደሞዝ ናት ያለችኝ። የዲዩቲ ክፍያ ተጨምራ እጄ ላይ የምትደርሰውን ብር ለቤት ኪራይ ከፍዬ ትራንስፖርትና አስቤዛ አውጥቼ የት ደርስና የኑሮ ጫና እኛ ላይ የባሰ ነው ብላለች።
አስተያየታቸውን ከተለያዩ የሀገሪቱ ክፍሎች የላኩ ዜጎች በኑሮ ውድነት ክፉኛ እየተፈተኑ መሆኑን በመግለጽ ገበያው በየጊዜው እየናረ ከዘላቂ መፍትሄ ይልቅ ሰሞንኛ ጉዳይ ሆኖ እያለፈ ነው ብለዋል። ሚዲያዎችም ትኩረት የሚሰጥላቸው እና ገንዘብ የሚሰሩበት የፖለቲካ ፍጆታ እና ጦርነት፣ ግጭት ስለሆነ ዜጎች እየተፈተኑበት ስላለ የኑሮ ውድነት ጉዳይ አድምተው ለመስራትና የሚመለከታቸውን አካላት ለመጠየቅ እንዲሁም መፍትሄ እንዲሰጥ ለመጋፈጥ ፍላጎት የላቸውም በማለትም ወቅሰዋል። ከድሃ ጉሮሮ ላይ እየነጠቁ የሚበለጽጉ አካላትም የራሳቸውን የኑሮ ምቾት ብቻ እያሰቡ የሚሯሯጡ ነጋዴዎችም ለአፍታ ለታችኛውና ኑሮ እየፈተነው ላለው ማህበረሰብ እንዲያስቡ ጠይቀዋል። መንግስትም ጆሮ ሰጥቶ የሚሰማ ከሆነ ዜጎች በኑሮ ውድነት በተለይም ደግሞ በምግብ ነክ ነገሮች ላይ በየጊዜው በሚደረጉ ጭማሪ ዜጎች እየተሰቃዩ ነውና መፍትሄ ይፈልግም ብለዋል። በመጨረሻም በአዲስ አበባ ለሚገኙ የኤሌክትሪክ ሞተር ሳይክል አሽከርካሪዎች ማስጠንቀቂያ ተሰጥቷል። የአዲስ አበባ ትራንስፖርት ቢሮ ከቅርብ ጊዜ ወዲህ የሞተር ሳይክል አሽከርካሪዎችና ባለንብረቶች የኤሌክትሪክ ሞተር ሳይክል ነው በሚል በአዋጁ የተቀመጡ ዝርዝር መስፈርቶችን ማለትም ሶስተኛ ወገን መድን ሽፋን ሰሌዳ፣ ለተሽከርካሪ የሚመጥን መንጃ ፈቃድና ሌሎች በተሽከርካሪ መለያ መመርመሪያና የመመዝገቢያ አዋጅ ቁጥር 681 ህዝባር 2002 የተዘረዘሩ አስፈላጊ መረጃዎች ሳያሟሉና የቴክኒክ ብቃታቸው ሳይረጋገጥ በከተማዋ እየተንቀሳቀሱ መሆኑን ደርሼበታለሁ ብሏል። ከዛሬ ጀምሮ ግን በከተማዋ ያሉ የኤሌክትሪክ ሞተር ሳይክሎች በተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ቁጥር 681 ህዝባር 2002 ላይ በተቀመጠው መሰረት በሰዓት ከ20 ኪሎ ሜትር በላይ የሚንቀሳቀሱ ማንኛውም ተሽከርካሪዎችና ሞተር ሳይክሎች ላይ ይህንን አሰራር እንዲተገብሩ ሲል ቢሮው አሳስቧል። ይህንን በማይፈጽሙና መስመርቱን በማያሟሉ በሚንቀሳቀሱት አሽከርካሪዎችና ባለንብረቶች ላይ ቢሮ ህጋዊ እርምጃ እንደሚወስድም አስጠንቅቋል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮመንት እያደረጋችሁ አስተያየቶቻችሁን አድርሱን። መልካም ጊዜ።